ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንጋ ዩቲዩብ ቻናል ነው። አወል ስሪንጋ ዩቲዩብ ቻናል በግብርና ላይ ብቻ ትኩረት አድርጎ የሚሰራ በአገራችን ብቻኛው የግብርና ዩቲዩብ ቻናል ነው። ሁልጊዜም ለአገራችን ግብርና እድገት ኮንትሪቢዩት ማድረግ የሚችሉ የተለያዩ ቴክኖሎጂዎችን በማስተዋወቅ እንደዚሁም ደግሞ የሚወጡ የተለያዩ ቴክኖሎጂዎች ሸልፍድ እንዳይሆኑና ወደ ተጠቃሚው እንዲደርሱ የተለያዩ የምርምር ውጤቶችን በማስተዋወቅ ሰፊ ስራ የሚሰራ በአገራችን ብቻኛው የግብርና ዩቲዩብ ቻናል ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናልን እንደው ግብርና ላይ አንዳንዴ ወደ ግብርናው ላይ መከታተል የምትፈልጉ ወይም በብዛት ደግሞ ግብርና ላይ ትኩረት አድርጋችሁ የምትሰሩ አካላት እናንተ ሰብስክራይብ ብታደርጉ የበለጠ ተጠቃሚ ትሆናላችሁ። መረጃዎች በቀላሉ በዚህ ስለሚተላለፉ ማለት ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ የዚህ ቻናል መጠናከር የበኩሎትን አስተዋጽኦ እንዲያደርጉ ይጋብዛል አወል ስሪንቃ ዩቲዩብ ቻናል። ስለሆነም ዛሬ ይዤላችሁ መጣሁት በአግራችን በጣም ከጥራጥሬ ሰብሎች ውስጥ ሰፊ ሽፋን ያለውን የባቄላ ሰብል ነው ዛሬ ለማስተዋወቅ የመጣሁት። በአግራችን ያው ጥራጥሬዎች የሚበቅሉበትን ምድር አኳያም ወይም ደግሞ እንደዚሁም ደግሞ ከተፈላጊነታቸው ማኳያ እንዳጠቃላይ ግን በሁለት ክፍል ተከፍሎ የጥራጥሬ ሰብሎች በአግራችን ይመረታሉ። የደጋ ጥራጥሬና የቆላ ጥራጥሬ በመባል በሁለት ተከፍሎ እንደያግሮ ኢኮሎጂያቸው የተመረቱ አርሶ አደሩ እየተቀመባቸው ያለበት ሁኔታ አለ። ይሄም ምንድነው የደጋ ጥራጥሬ ሰብሎች አሉ፣ የቆላ ጥራጥሬ ሰብሎች አሉ። የደጋ ጥራጥሬ ሰብሎች ምንላቸው ባቄላ፣ አተር፣ ሽምብራ፣ ምስር፣ ጓያና ግብጦ የመሳሰሉት በደጋ ጥራጥሬ ሰብሎች ውስጥ ይመደባሉ። ቆላ ጥራጥሬ ምንላቸው ቦለቄ፣ ማሾ፣ አኩሪ አተር፣ ደገራና የርግባተር ነው የመሳሰሉት በቆላ ጥራጥሬ ተዘዝር ስር ይካተታሉ ማለት ነው። ስለሆነም እኔ ዛሬ ትኩረት ማደርገው ከደጋ ጥራጥሬ ውስጥ ከተከስኩላችሁ ውስጥ ባቄላ ነው። ስለ ባቄላ ነው ዛሬ አንድ ሐሳብ ይዤ የመጣሁት። እንግዲህ ያው ባቄላ በጣም ሰፊ ሽፋን ያለው በሽፋኑም በምርቱም እንደገና ደግሞ በተፈላጊነቱም ከሁሉም ጥራጥሬ ሰብሎች ውስጥ በአገራችን በአንደኛ ደረጃ የሚቀመጥ ነው ባቄላ። እንግዲህ ስለ ባቄላ በቀጣ ስለ ጥቅሙ ከመአውራ እስቲ ትንሽ አንድ ሃይ መግቢያ ነገር ልበላችሁ። ባቄላ ያው አገራችን ከዓለም በሽፋኑና በምርቱ ከቻይና ቀጥሎ በሁለተኛ ደረጃ ላይ ተቀምጣለች እና ስለዚህ ፖቴንሻሉ አለን ማለት ነው። የባቄላ ፖቴንሻል በአገራችን ሰፊ እንደሆነ ነው የሚያሳየው። ምክንያቱም ቻይና ብቻ ነው የምትቀርመን። ምርታማነቱን ወይም ደግሞ በአንድ ሄክታር የሚገኘውን የምርት ስናይ ግን በዓለም ደረጃ አምራች ከሆኑ አገሮች ጋር ሲወዳደር ከዩናይትድ ኪንግደም፣ ከፈረንሳይ፣ ከግብጽና ከቻይና በመቀጠል በአምስተኛ ደረጃ ላይ እንቀመጣለን ማለት ነው፣ ምርታማነቱን ስናይ ማለት ነው። ይህም ማለት ያው የባቄላ ምርታማነት በአሁን ሰዓት በዓለም ደረጃ ከአምስት እስከ ስድስት ቶን ፐር ሄክታር ደርሷል። እኛ ጋር ግን አሁን ከረንት ያለው አማካኝ የምርታማነት 2.1 ቶን ብቻ ነው። ስለዚህ የሆነ ጋፕ አለ ማለት ነው። ይሄ ጋፕ ለምን ተፈጠረ፣ እንዴት ነው መጥበብ የሚችለውን በኋላ ሌላ ጊዜ መጣበታለሁ። አሁን ወደ ትኩረት ወዳደረኩት ነው የምሄደው። ስለሆነም ያው አገራችን በሰፊው ይመረታል። በመላው አገራችን አካባቢዎች ለምሳሌ በኦሮሚያ በምስራቅ፣ በምዕራብ፣ ደቡብ ምዕራብና ሰሜን ሸዋ ዞኖች፣ አርሲ ዞን፣ ባሌና የጨርጨር ደጋማ አካባቢዎች በሰፊው የሚመረት ነው ባቄላ። ደቡብም ስንሄድ ሰሜን ኦሞ፣ አዋሳ፣ አረካ፣ አገረ ሰላም፣ ሶዶ ዙሪያ የመሳሰሉት ደጋና ወይና ደጋማ አካባቢዎች ባቄላ በሰፊው ይመረታል። አማራ ክልል ስንመጣ በሰሜንና ደቡብ ወሎ ዞኖች፣ ሰሜን ሸዋ ዞን፣ ምዕራብና ምስራቅ ጎጃም፣ ሰሜንና ደቡብ ጎንደር ደጋና ወይና ደጋማ አካባቢዎች በሰፊው እየተመረተ ያለ ሰብል ነው ባቄላ። ትግራይም እንደዚሁ ማዕከላዊ ምዕራብና ደቡብ ትግራይ ዞኖች ደጋማና ወይና ደጋማ አካባቢዎች በሰፊው የሚመረት ሰብል ነው። ስለዚህ አቅሙ ፖቴንሻሉ አለን። ምንድነው አሁን የምርታማነቱን ማሳደግ ነው። ምርታማነቱ ተጽዕኖ የሚያሳድሩ በርካታ ነገሮች አሉ። እነሱ ሌላ ጊዜ ይመጣለው። ከበሽታ አኳያ፣ ከጥገኛ አረም አኳያ ሌሎች ችግሮች አሉ። እነሱ ሌላ ጊዜ ይመጣለው። ዛሬ ወደ ዋናው ጉዳይ ስመጣ
ባቄላ የባቄላ ሸት ከጤና ጋር ተያይዞ ምንድነው ያበረከተ ያለው? ብዙ ጊዜ ያው ኛ ባቄላ ሸት ሲሸጥ መንገድ ላይ ዝም ብለን አንስተን ምን በላውና ምንድነው የሚጠቅመው የሚለውን አውቀን ብንበላ ደግሞ የበለጠ እንወደዋለንና እዛ ላይ ያተኮረ መረጃ ነው ዛሬ ጀላችሁ የመጣሁት። የባቄላ ሸት ያው በፕሮቲን የበለጸገና በቀላሉ በመዋሃድ በፋይበር የተሞላ አስገራሚ ሊባል በሚችል መጠን ዝቅተኛ የስም መጠን ያዘ ነው የባቄላ ሸት። ለሰው ልጅ በሚበጁ ብዙ ንጥረ ነገሮችም የበለጸገ ነው የባቄላ ሸት። ከጤናዎቹ አኳያ ስንመጣ ከልብ ጤንነት አኳያ ስናይ በቀላሉ በሚሟሙ ፋይበር የበለጸገ በመሆኑ ለልብ ጤንነት እጅግ በጣም ጠቃሚ ነው የባቄላ ሸት። ይህ የፋይበር አይነት ለልብ ጠቀሜታውን የሚያበረክተው የደም የስኳር መጠንና የኮሌስትሮል መጠንን በማረጋጋት እና እነዚህ ጎጂ የሚባሉትን ሊፖፕሮቲን ኮሌስትሮልን በመቀነስ ማለት ነው። እና ባቄላ ለልባችን ጤንነት መጠበቅ ከፍተኛ አስተዋጽኦ ያደርጋል ማለት ነው። ሌላ ከክብደትን ከመቆጣጠር አኳያ ነው የባቄላ ሸት በሩብ ኩባያ 10 ግራም ፕሮቲን ይዛል። ይሄ በዩሮፒያን ጆርናል ኦፍ ክሊኒካል ኒውትሪሽን በሚባል ጆርናል ላይ የተጠና ጥናት ነው። እዛ ጆርናል ላይ ለንባብ የበቃ አንድ ጥናት የካሎሪ መጠናቸውን ለመቆጣጠር የሚፈልጉ ሰዎች ባቄላ ሸትን እንዲመገቡ ይመክራል። እድሜያቸው ከ18 እስከ 65 አመት በሆኑ 89 እንስቶች ላይ የተካሄደው ይህ ጥናት ለ19 ሳምንታት ሴቶቹ በፕሮቲን የበለጸጉና በፋይበር የተሞሉ ምግቦችን እንዲወስዱ ተደርገው የሰውነት ክብደታቸውን እና የስብ መጠን ቀንሶ የተቀነሰበት ሁኔታ እንዳለ ጥናቱ ያሳያል ማለት ነው። ስለዚህ የባቄላ ሸት ክብደትን ለመቆጣጠር በጣም ጠቃሚ ነው ማለት ነው። ሌላው ባቄላ ሸት ቀደም እንዳልኳችሁ በጠቃሚ ይዘቶች የበለጸቀ ነው። ከፍራፍሬዎችና ከአትክልቶች ጋር ካነጻጸር ነው ባቄላ ሸት በተሻለ ጠቃሚ ንጥረ ነገሮችን ይዟል። ቫይታሚን B1፣ አይረን፣ ኮፐር፣ ፎስፈረስ፣ ፖታሲየም እና ማግኔዚየም በከፍተኛ መጠን ይገኙበታል። ቫይታሚን B1 ለማዕከላዊ የነርቭ ስርዓት ወይም ሴንትራል ነርቨስ ሲስተምን ከመቆጣጠር አኳያ ገዛ ያደርጋል። እንደዚሁ ደግሞ የኃይል ውደትን ወይም ደግሞ ኤነርጂ ሜታቦሊዝምንም እንደዚሁ ለነዚህም ጠቃሚ ነው ቫይታሚን B1 ማለት ነው። አይረንን ስንመጣ አይረን ያ በደም ውስጥ የሚገኘው የኦክሲጅን መጠንን በተገቢ ሁኔታ እንዲገኝ የሚያደርግ ንጥረ ነገር ነው። ይህም በባቄላ ሸት ውስጥ በከፍተኛ ሁኔታ የሚገኝ ነው። ሌላው ኮፐር ነው። ኮፐር ከአይረን ጋር በመተባበር የቀይ የደም ሴሎች በአግባቡ እንዲመረቱ የድርሻውን ይወጣል። ስለዚህ የባቄላ ሸት ለዚህም ከፍተኛ አስተዋጽኦ ያደርጋል ማለት ነው። ከዚህ በተጨማሪ የደም ስሮችን የበሽታ መከላከል አቅም ከማሳደጉም በላይ የአጥንትን ጤንነትና አቋምም የመጠበቅ ሁኔታ እንዲኖር ያደርጋል ማለት ነው። ሌላ ፎስፈረስ እና ማግኔዚየም አለው ብያችኋለሁ። ይሄም ለጠንካራ የአጥንት ዋነኛ ግብአቶች ናቸውና አጥንቶቻችን ላይ የሚኖረውን ጥንካሬ አስተዋጽኦ ያበረክታል ማለት ነው። ሌላ ባቄላ ለየት የባቄላ ሸት ለየት የሚያደርገው የደስታ ስሜትን ከመፍጠር አኳያም እንደዚሁ ትልቅ ለየት ያለ እንትን ይፈጥርልናል። ይሄም ምንድነው የባቄላ ሸት ያው ጣፋጭ እሸት ፊት ላይ ፈገግታን ይጨምራል ተብሎ ይታሰባል። ይሄም ሊዶፒ ወይም ደግሞ ዶፓርማይን የተሰኘውን አሚኖ አሲድ በከፍተኛ መጠን ይዟል። ይህ ንጥረ ነገር ያው የድብርትን ስሜት በመቀነስ የደስታ ስሜት እንዲፈጠርልን ከፍተኛ አስተዋጽኦ ያደርጋል ማለት ነው። ስለዚህ የባቄላ ሸት ደስታን ከመፍጠር አኳያ ትልቅ አስተዋጽኦ አለው ማለት ነው። ሌላው የውፍረትን ከመከላከል አኳያ ነው። የመጥገብ ስሜትን ይፈጥራል ባቄላ ሸት በልተን። በአንድ ጊዜ የሚመገቡት የባቄላ ሸት ከ200 ያነሰ ካሎሪ ይሰጦታል። ይህም ያው ክብደትን ለመቀነስ የሚያስቡ ከሆነ በቀላሉ እሸቱን በመመገብ የመጥገብ ስሜትን በመፍጠር ብዙ እንዳይመገቡ ከማድረግ አኳያ የባቄላ ሸት እገዛ ያደርጋል ማለት ነው። ስለዚህ ውፍረትን በቀላሉ መቆጣጠር ይቻላል ማለት ነው።
ሌላው ያው ምርጥ የካልሲየም መገኛ ነው ባቄላ ሸት። ቀደም እንዳልኳችሁ ለአጥንትና ጥርስ እድገት እንዲሁም ለመጠገንና የሚውለው የካልሲየም እነዚህ ከነዚህ የተለመዱ ግልጋሎቶች በተጨማሪ ልብ ተግባሩን በአግባቡ እንዲወጣ የበኩሉን እንዲወጣ ገዛ ያደርጋል ማለት ነው የባቄላ ሸት በመብላት። ሌላው ከሆድ ድርቀት ጋር ተያይዞ ነው የባቄላ ሸት ውስጥ የሚገኘው ፋይበር ያው በምግብ ማሳለጥ ስርዓት ውስጥ ምግብ በቀላሉ እንዲሸራሸር ከፍተኛ አስተዋጽኦ የሚያደርግበት ሁኔታ ስላለ ይሄም ከሆድ ድርቀት ጋር ተያይዞ እገዛ ያደርጋል ማለት ነው የባቄላ ሸት መመገብ። ሌላ የበሽታ መከላከል አቅምን ከማሳደግ አኳያ ነው። ይሄም ያው በተክል ውስጥ የሚገኘውን ካንሰር አምጪ የሆኑትን ፍሪ ራዲካልስ የሚቀንሰው ቫይታሚን ሲ የበሽታ መከላከል አቅምን እንዲያድግ ያደርጋል ማለት ነው። ስለዚህ ባቄላ ሸት መመገብ በጣም ከፍተኛ የሆነ ጠቀሜታ እንዳለው ለማሳየት ያህል ነው። ሌላው የውሃ መጠንን ከማረጋጋት አኳያ ነው። በፖታሲየም ውስጥ የሚገኘው ኤሌክትሮላይትስ ሲያልበን ከሰውነት ውስጥ የሚወጣ ሲሆን ይሄም እንደ ባቄላ ሸት ያሉ ምግቦች እንዲተካ ያደርጋሉ እና ለዚህም የራሱ የሆነ ኮንትሪቢዩት ያደርጋል ነው። በመጨረሻም የኦክሲጅን እጥረትን ይቀርፋል። የባቄላ ሸት በመመገብ ደም ውስጥ በቂ ኦክሲጅን እንዲኖር ዋነኛው ባለጉዳይ ሂሞግሎቢን ነው። ይሄም በባቄላ ሸት ውስጥ የሚገኘው አይረን ደግሞ ዋነኛ ግብአቱ ነው ለሂሞግሎቢን እና ይህንን ከመተካት አኳያ የባቄላ ሸት ከፍተኛ አስተዋጽኦ ያበረክታል ማለት ነው። እንግዲህ ይህንን ነው ለባቄላ ሸትን በመመገብ በርካታ ነገሮችን አርበስት ማድረግ እንደምንችል መረጃ ለመስጠት ነው ዛሬ ብቅ ያልኩት። ይሄ ከጤና አኳያ ያነሳሁትን መረጃ ያገኘሁት ከዶክተር ቤዛ ፔጅ ላይ ነው። ሌሎቹን ደግሞ እንደዚሁ ጎግል ላይ ያየሁትን ነው ያቀረብኩላችሁ። እንግዲህ አወል ስሪንቃ ዩቲዩብ ቻናል የግብርና ምርቶችን ከጤና ጋርም በማስተሳሰር በእንደዚህ አይነት መልኩ በተለያየ ጊዜ ብቅ ይላል። የሚጠበቀው ነገር የእናንተ ሰብስክራይብ ማድረግ፣ የወደዳችሁትን ቪዲዮ ለጓደኞቻችሁ ሼር ማድረግ፣ ይሄ ከእናንተ የሚጠበቅ ነው ይላል አወል ስሪንቃ ዩቲዩብ ቻናል። ሰብስክራይብ አድርጉ። ያው ስለ ግብርናም እንደዚህ አንዳንድ ነገር አይምሯችንን እንዲሰማ መፍቀድ ይሄ ካለው የፖለቲካ ጥውዘት ጋር ሰላም ይሰጣል እና አትሊስት አይምሯችሁን ፈታም እንድታደርጉበት ይጋብዛልና ስለ ግብርናም የምታዳምጡበት የምታዩበት መረጃ ኮሌክት የምታደርጉበትን ጊዜ ቢኖራችሁ መልካም ነው ይላል አወል ስሪንቃ ዩቲዩብ ቻናል። ስለሆነም አወል ስሪንቃ ዩቲዩብ ቻናል እንደተለመደው ሁሉም ዜጋ ባለበት ሰላም ወጥቶ እንዲገባ ፈጣሪ ይጠብቀው፣ አገራችንን ሰላም ያድርጋት። ፖለቲከኞቻችን ለሀገራችን የሚጠቅም ነገር ማሰብ እንዲችሉ ፈጣሪ ይርዳቸው። አሜን። ቻው።